በሰሜን አሜሪካ የሚገኙ የትግራይ ሴቶች ማህበር የሰላም ስምምነቱ በዘላቂነት እንዲተገበር ከትግራይ ህዝብና መንግስት ጎን በመሆን አስፈላጊውን ድጋፍ እንደሚያደርጉ አስታወቁ በዚህ ፈታኝ የሽግግር ወቅት የትግራይ ህዝብን ፍላጎት ለማሳካትና ህልውናውን ለማረጋገጥ የጊዜያዊ ፕሬዝደንቱ ድርሻ ወሳኝ መሆኑንም ገልጸዋል ባለፉት ሁለት ዓመታት የትግራይ ህዝብ እጅግ አስከፊ ጊዜያትን እንዳሳለፈ ና ለዘግናኝ ግፎች እንደተጋለጠ በመጥቀስም በተለይ በሴቶች ላይ የደረሰው በደል በቃላት የሚገለጽ አይደለም በዚህም ጾታዊ ጥቃት ለደረሰባቸው የትግራይ ሴቶች ፍትህ ሊነግስላቸው ሊያስፈልጋቸው እንደሚገባ ማህበሩ ገልጿል የሰላም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን የትግራይ ጊዜው አስተዳደር ፕሬዚደንት ሀላፊነታቸው እንዲወጡ በሚያደርጉት ሂደት ማህበሩ አስፈላጊውን ድጋፍ ሁሉ እንደሚያደርግም በመግለጫው አስታውሷል የጤና ጥበቃ ሚኒስቴር አንድ ሁለት ሚሊዮን የኮሌራ ወረርሽኝ መከላከያ ክትባቶች እንዲሰጡት ለዓለም ጤና ድርጅት መጠየቁ ተገለጸ የአዲስ ስታንዳርድ ዘገባ እንዳመላከተው የመንግስታቱ ድርጅት በኢትዮጵያ በተለይም በአንዳንድ የሶማሌና የኦሮሚያ አካባቢዎች በኮሌራ በሽታ የሚያዙ ዜጎች እየጨመሩ መምጣታቸውንና በሽታው በወረርሽኝ መልክ ተዛምቶ ከሶስት 3 ሶስት ሚሊዮን በላይ ዜጎችን ሊጎዳ እንደሚችል ማስጠንቀቁን አስታውሷል በሁለቱም ክልሎች የኮሌራ በሽታ በርካታ ሰዎችን እያጠቃ ስለመሆኑ እንዲሁም ወደ ተለያዩ አካባቢ ች እየተዛመተ እንደሚገኝ ዘገባው አመላክቷል የኢትዮጵያ ጤና ጥበቃ ሚኒስቴር ታዲያ አንድ ነጥብ ሁለት ሚሊዮን የኮሌራ በሽታ መከላከያ ክትባቶች እንዲሰጡት ለአለም ጤና ድርጅት መጠየቁ ተረጋግጧል የተጠየቀው ክትባት በአፋጣኝ ከደረሰ በሽታውን በተቻለ መጠን ለመቆጣጠር እንደሚያስችል ዘገባው አመላክቷል በኬንያ ዛሬ ሊደረግ የነበረ የአደባባይ የተቃውሞ ሰልፍ መሰረዙን ቢቢሲ ዘገበ በኬንያ ዛሬ ይካሄዳል ተብሎ በስተመጨረሻ በደህንነት ስጋት የተሰረዘው ከፍተኛ የተባለው የአደባባይ ተቃውሞ ሰልፍ በተቃዋሚ ፖለቲከኛ ራይላ ኦዴንጋ የተጠራ ስለመሆኑ በዘገባው ተገልጿል የተቃውሞ ሰልፉ መሰረዙን ይፋ ያደረጉት የተቃዋሚ ፓርቲ መሪው ራኤላ ኦዴንጋ ሲሆኑ የተቃውሞ ሰልፉን የሰረዝ ነው ፕሬዝዳንት ዊልያም ሩቶ ለንግግር ቦታ ንስጥ ማለታቸውን ተከትሎ ነው ብለዋል ኦዲንጋ በሳምንት ሁለት ቀን ሰኞና ሐሙስ የተቃውሞ ሰልፍ እንዲ ደረግ ጥሪ ማስተላለፋቸውን ተከትሎ ባለፉት ሁለት ሳምንታት በሀገሪቱ ከፍተኛ ውድመት መድረሱን የቢቢሲ ዘገባ አስታውሷል ይህን ተከትሎ ዛሬ የተሰረዘው የአደባባይ የተቃውሞ ሰልፍ ቢካሄድ ኖሮ ከፍተኛ ግጭት ሊከሰት እንደሚችል በርካቶች ስጋት ነበራቸው ተብሏል አውሮፓዊቷ ሀገር ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ማለትም ኔቶ አባልነትን ነገ እንደምትቀላቀል ተገለጸ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ዛሬ በሰጡት መግለጫ ለአመታት የኔቶ አባል ለመሆን ጥያቄ ስታቀርብ የነበረችው ፊንላንድ የሁሉንም አባል ሀገራትን ድጋፍ በማግኘቷና መስፈርቶችን በማሟላቷ ከነገ ማክሰኞ ጀምራ በይፋ አባልነቱን ትቀላቀላለች ብለዋል ይህ ታሪካዊ ሳምንት ነው ምክንያቱም ፊንላንድ ነገ የኔቶ አባል የምትሆንበት ቀን ስለሆነ ሲሉም ተናግረዋል ፊንላንድ ነገ በይፋ የኔቶ አባል መሆኗ ሲረጋገጥ 31ኛ አባል ሀገር እንደምትሆን የግሎባል ኒውስ ዘገባ አመላክቷል